ወደ ሶስተኛው የትኩረት ርዕሰ ጉዳያችን ስናመራ በሀገራችን ያለው በኮቪድ-19 የመያዝ ምጣኔ በከፍተኛ ሁኔታ እየጨመረ መምጣቱን እናገኛለን። በዚህ ሳምንት የሚወጡት የጤና ሚኒስቴር ሪፖርቶች ላይ እንደምናየው እንዲሁም የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እያሳሰቡ እንደሚገኙት እንደሌላው ዓለም ሁሉ ሀገራችንም ወደ ሶስተኛው ዙር የኮቪድ-19 ወረርሽኝ መግባታችንን ጠቋሚ ምልክቶች እየታዩ እንደሆነ እያስታወቁ ይገኛሉ። በርካታ ወገኖቻችንን ያሳጣንና አሁንም ተጠናክሮ የቀጠለው የኮቪድ-19 ወረርሽኝ በአሁኑ ወቅት ያለበትን የመስፋፋት ደረጃ አስመልክቶ ባልደረባችን ውቢት ያረጋል ተከታዩን ጥንቅር አሰናድታለች። እሱን እንከታተላለን። በውጭ የሰማነው የሩቅ ሀገር ዜና መሆኑ ቀርቶ ወደ ሀገራችን ከገባበት ጊዜ ጀምሮ አንድ ሁለት ያለ ብዙዎችን በስቃይ ፈተነ። አየር አሳጥቶ የነገዋን ጠዋት መለከት ይሆን በሚል ከሞት ጋር ግብግብ አስቀጠመ። ብዙዎችን ደግሞ ፈተናው በስቶባቸው እጅ ሰጡና እስከ ወዲያኛው አሸለቡ። ምንም እንኳን ኮቪድ-19 በሌላው ዓለም ያሳረፈውን የበረታ ክንዱን ለኛ ቢያላለው በቀጥታም ይሁን በተዘዋዋሪ ግን ያልተንኳኳ ቤት የለም። ከራሳቸው ከቤታቸው አልፈው ለሀገር የተረፉትን ጨምሮ ተስፋን የሰነቁ እንደ ቤተሰብም እንደ ሀገርም ብዙ የምንጠብቅባቸውን ወገኖቻችንን አሳጥቶናል። ከዚህ ቀደም በሁለት ዙር ወረርሽኝ ጥፋቱ ወሰን የሌለው ኮቪድ ለጥቂት ጊዜያት የመቀነስ አዝማሚያ አሳይቶ ነበር። ያንድም ሰው ህልፈት የሚያጎድለውን ሳንዘነጋ ማለት ነው። አሁን ደግሞ ከሰኔ 2013 ዓ.ም ሁለተኛ ሳምንት ጀምሮ በነበረው የአንድ ወር ጊዜ ውስጥ 2.03% የነበረው በኮቪድ-19 የመያዝ ምጣኔ በሐምሌ ወር ተመሳሳይ ጊዜ ወደ 8.06% ማደጉና በዚሁ የአንድ ወር ጊዜ ውስጥ በበሽታው የተያዙት ሰዎች ቁጥር 2797 የነበረ ቢሆንም በሐምሌ ወር ተመሳሳይ ጊዜ ደግሞ በተህዋሲው ተያዦች ቁጥር 13122 ሆኖ መመዝገቡን የበርካታ የጤና ሙያ ማህበራት ስብስብ የሆነው ህብረት በያዝነው ሳምንት ነበር ያስታወቀው። በተጨማሪም በዚሁ ጊዜ በተዋሲው ህይወታቸው ያለፈ ሰዎች ቁጥር ከ81 ወደ 138 በማደግ የ41% ጭማሪ ያሳየ ሲሆን የጽኑ ህሙማን ቁጥርም በአማካኝ በቀን ከነበረው 148 ወደ 265 ከፍ ማለቱንም ጨምሮ ገልጿል። ከዚሁ ጋር በተያያዘ በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል አዲስ አበባን ጨምሮ በ15 ከተሞች ከጥቅምት ወር 2020 ጀምሮ ባሉት ተከታታይ 38 ሳምንታት የኮቪድ ጥንቃቄን አስመልክቶ ባደረገው የመልከታ ጥናት የእጅ ንጽህና አጠባበቅ ወደ 10%፣ አካላዊ መራራቅን ወደ 25%፣ እንዲሁም ጭንብል አጠቃቀም ወደ 58% ወርዶ ታይቷል ብሏል። በተለያዩ የኮቪድ መከላከያ መንገዶች ላይ አደባባይ ቦታዎች፣ በአሽከርካሪዎች፣ በረዳቶች እንዲሁም በትምህርት ቤቶች አካባቢ የሚታዩት የኮቪድ-19 መከላከያ መንገዶች ትግበራ አነስተኛ ነው እና መቀዛቀዝ አለ የሚል ነው የሚያሳየው። ማስክ ከመጠቀም አንጻር በጣም ተረስቷል ማለት ይቻላል። በቃ ወደ ክፍለ ሀገር ላይ ስንወጣ ማስክ በፍጹም የሚያደርግ ሰው ወደማይታይበት ደረጃ ላይ እየተደረሰ ነው ያለው። እዚህም በአዲስ አበባ ደረጃም ስናየው እንዲያው ትራንስፖርት አካባቢ ላይ ሰው ሊገባ ሲሄድ የተወሰነ የመጠቀሙ ነገር አለ። ከዛ ውጭ ግን ባለው በኪሱም በተለያየ ነገር ነው ማስኩንም ኢቭን ይዞ የሚሄደው እና ይሄ ደግሞ ምንድን ነው ብለን ስናይ ከመዘናጋት የመነጨ ነው። በመልከታ ጥናቱ የጤና ማህበራቶቹ ይህን እንደ መነሻ በመያዝ በዚህ የሶስተኛው ዙር ወረርሽኝ አመላካች ነው በተባለው ተዋሲ ስርጭት ከነበረውም የከፋ ጉዳት እንዳያስከትልብን ሁሉም የህብረተሰብ ክፍል የመከላከያ መመሪያውን በአግባቡ እንዲተገብር ሲሉ መልእክታቸውን አስተላልፈዋል። እንዲሁም ስብስብን በሚጠይቁ የተለያዩ ቦታዎች ላይ ስንገኝም ቢሆን ጥንቃቄያችንን ሳናጎድል መሆን እንደሚኖርበት ባለሙያዎቹ ይገልጻሉ። ሰላማዊ ሰልፍ ይደረጋል አሁን በተለያዩ ምክንያቶች። ግን ሰላማዊ ሰልፍ ሲደረግ ያው እሱ ትልቅ ተግዳሮ ነው። ነገር ግን በሰላማዊ ሰልፍ መካከልም ቢሆን እያንዳንዱ ሰልፈኛው የሚያደርጋቸውን እንቅስቃሴዎች አፍና አፍንጫን የመሸፈን ሁኔታዎች አይታይም። ምክንያቱም ድንገት ግብታዊ የሆነ ነገር ስለሆነ ብዙ ዝግጅት አይደረግም። ያ ዝግጅት ባልተደረገበት ያው ሰልፍ ይደረግና ሰዎች ተገቢውን ጥንቃቄ ሳያደርጉ ሲወጡ እናያለን። ነገር ግን በእቅድ የታቀዱ ሲሆኑ ታቅደው የሆኑ ነገሮች ግን አፍና አፍንጫን ሸፍኖ ርቀትን ጠብቆ ማድረግ አሁንም ይቻላል። ምንም የሚያስቸግር ነገር የለም። ግን በእቅድ መታቀድ አለበት። በቂ አቅርቦት መኖር አለበት።
ይሁን ስለ ማከሙ ማሰብ የለብንም እንደ ታዳጊ ሀገር ያደጉት ሀገሮች እንኳን አልቻሉት። ስለዚህ በዋናነት እኛ ትኩረታችን መሆን ያለብን መከላከል በቃ ሁሌም ትርፋማ የሚያደርገው መከላከል ነው። ሌላ በበሽታው ከተያዘን በኋላ ለኛ ኪሳራ ነው አንችለውም። ኢቨን ምንም እንኳን በዚህ በታዳጊ ሀገር ኢንቨስት ብናደርግ አንችልም። ሪስኩን ግን ሚኒማይዝ ነው ማድረግ የምንችለውና ስለዚህ መከላከሉ ላይ ትኩረት ካላደረግን ፋሲሊቲም እንደ ፋሲሊቲ ችግር ውስጥ ይወድቃሉ፣ ሀገርም እንደ ሀገር ችግር ውስጥ ይወድቃል፣ ህዝብም እንደ ህዝብ ቶታሊ ችግር ውስጥ ነው የሚገባውና ስለዚህ ጥንቃቄው ላይ ምንም መደራደር በቃ ማስፈልገው ጉዳይ ነው። በነገራችን ላይ ካገባደድነው ሳምንት በፊት ሐሙስ ነሐሴ 6 እስከ አሳለፍነው ሐሙስ ነሐሴ 13 ቀን 2013 ዓ.ም ተመረጥ ባሉት ተከታታይ 8 ቀናት ብቻ ለ52815 ሰዎች የላብራቶሪ ምርመራ ተደርጎ 6445 ሰዎች በተዋሲው መያዛቸው ሲረጋገጥ 1920 ሰዎች ብቻ ማገገማቸውን የጤና ሚኒስቴር ሪፖርት ያመለክታል። በእነዚህ 8 ቀናት ውስጥ ግን 68 ወገኖቻችንን በዚህ ክፉ በሽታ አጥተናል። 68 ቤቶች ውስጥ ሐዘን አለ። መመለስ የማይችሏቸውን ውዶቻቸውን አጥተዋል። ሐዘኑ የሁላችንም ነውና ለሌላ ሐዘን እንዳንበቃ ችላ ያልናቸውን የመከላከያ መመሪያዎች ሳንሰላችን ተግብር የባለሙያዎች መልእክት ነው። ኮቪድ-19 በአንድ ዓመት ከአምስት ወራት ውስጥ ከትምህርታችን ሲያስተጓጉል፣ ከስራችን ሲያፈናቅል፣ ኢኮኖሚያችንን ሲያዳክም፣ ከማህበራዊ ህይወታችን ሲነጥል፣ ብሎም ከምንወዳቸው እስከ ወዲያኛው ሲለያየን እዚህ ደርሰናል። ይህ ሐዘንና ቁጭት መልሶ ሊጎበኘን ጠንክሮ እየመጣ ነውና ጥንቃቄያችንን አጠንክረን ወደ ነገ በጤና እንሻገር። ጤና ይስጠን።